ሰላም ክቡራን ተመልካቾች እንዴት ናችሁ? እንኳን ወደ ዋቢሜዲያ በደህና መጣችሁ። በዚህ ቪዲዮ ወሳኝ የሆነ ነገር ለቻናላችሁ በጣም የሚጠቅም ነገር ነው ማሳያችሁ። እንግዲህ ባለፈው በዚህ ዩቲዩብ ቻናል በሚገርም ፍጥነት ለማሳደግ በሚለው ቪዲዮ ላይ የሰጠዋችሁ የVidIQ ቱቶሪያል በጣም እንደጠቀማችሁ ተስፋ አደርጋለሁ። አሁን ደግሞ የበለጠ እሱን ብቻ ላብራራላችሁ ፈልጋለሁና እንዴት እንደምትጠቀሙበት እናያለን። እንደ አጋጣሚ ሆኖ ይሄ ነገር በኮምፒውተር ብቻ ነው የሚሰራው። VidIQ መጠቀም የምትችሉት ኮምፒውተር ላይ ነው። ስለዚህ ኮምፒውተር እንድትጠቀሙ ሪከመንድ አደርጋለሁ። ከዛ በኋላ ለምሳሌ አንዱን ቪዲዮአችሁ በእርግጥ ገና ስትጭኑት ጀምሮ ነው ይሄን ማስተካከል ያለባችሁ። እኔ ግን የተጫነው ቪዲዮ ላይ ላሳያችሁ። ከዛ አንድ ቪዲዮ ትከፍቱና ወይም እየጫናችሁ ከሆነ እዛ ላይ አፕላይ እንድታረጉት አሁን ማሳያችሁ ነገር እኔ ወደዛኛው ልክ ወደሚጫንበት ፕሮሰስ እንሰዳችሁና እዛ ላይ እናያለን። ይሄው እዚህ ጋር ነው እንግዲህ ልክ እንደሚጫንበት አይደል ይሄ። ስለዚህ እየጫናችሁ ነው አፕላይ ማድረግ የምትችሉት። ተመልሳችሁ ከምታረጉ ገና ስትጭኑት ይሄንን በደንብ ተግባራዊ ብታረጉ የበለጠ ቪዲዮአችሁ እንዲታይላችሁ ይሆናል ማለት ነው። ስለዚህ ሁሉን ነገር አስተካክላችኋል ተብሎ ይታሰባል። ታይትላችሁን በደንብ ጻፉ፣ ዲስክሪፕሽናችሁን ጻፉ፣ እዚህ ጋር ታግ ላይ በደንብ አስተካክሉ። አሁን ማሳያችሁ ታግ ላይ የጻፋችኋቸው እነዚህ ያሉ አይደል? አሁን ይሄ የምታዩት ደረጃ ተሰጥቷቸዋል። ለምሳሌ ዋቢሜዲያ የሚለው #2 የሚለው ዋቢሜዲያ ብላችሁ ሰርች ብታረጉ ይሄን ቪዲዮ ሁለተኛ ደረጃ ላይ ታገኙታላችሁ ማለት ነው። በአማርኛም በእንግሊዘኛም ሁለተኛ ታገኙታላችሁ። ይሄ የአስማማው-አሰፋ ቻናል የሚለው ስድስተኛ ላይ እንዲሆን አድርጎታል። ስለዚህ የነዚህን እንዴት ማድረግ እንደሚቻል ነው ላሳያችሁ የምችለው። አሁን ኮምፒቲሽኑ ምን ያክል ነው የሚለውን እናያለን። ለምሳሌ አስማማው-አሰፋ የምትለው እቺ 60.5 VidIQ ስኮር የተሰጣት እንዴት እንደሆነ እናያለን። እቺ አለች አይደል? እቺ አይከን እሷን ደብል ክሊክ አድርጓት ወይም ጽፋችሁ አንድ ታይትል ጽፋችሁ ከዛ ደብል ክሊክ አድርጉት። VidIQን ኤክስቴንሽን አድርጋችሁ ከሆነ ክሮም ላይ ማለት ነው። እዚህ ጋር እንደምታዩት help viewers find your videos on YouTube by using high scoring keywords in your title, description and tags ይላል። አያችሁ ለተመልካቾቻችሁ ቪዲዮአችሁ በደንብ ቢደርስ ዘንድ ምንድነው ታይትላችሁን ዲስክሪፕሽን እና ታጋችሁን ሃይ ስኮር እንዲኖረው አድርጉ ነው የሚለው። አያችሁ ይሄ ሃይ ስኮሪንግ ኪወርድስ። ስለዚህ ሃይ የሆነ ስኮር ያላቸውን እንመርጣለን ማለት ነው። ለምሳሌ እዚህ ጋር የአስማማው-አሰፋ የሚለውን ወይም ባይ ዲፎልት 5 እዚህ ጋር ሰጥቶኛል። አያችሁ እቺ ራይት ያደረገባቸው ማለት ነው። ስለዚህ አስማማው-አሰፋ የሚለው ሪሌትድ ስኮሩ እዚህ ጋር አልታወቀም። ሰርች ቮሊዩም 2561 ጊዜ ሰርች ተደርጓል። ኮምፒቲሽኑ ሎው ነው ማለት ብዙ ሰው ወይም በቃ በዚህ እንትን ብዙ ተወዳዳሪ የለብህም መጠቀም ትችላለህ እያለኝ ነው። በጣም ይሄ ሃይ ከሆነ ኮምፒቲሽኑ ሃይ ከሆነ ትቸገራለህ በዚህ ቪዲዮ ወይ በዚህ ስም ያንተን ቪዲዮ የማግኘት እድሉ ዝቅተኛ ነው እያለኝ ነው። ኦቨርኦል ስኮሩ 60 ነው አስማማው-አሰፋ የሚለው ማለት ነው። ወረድ እንበል ደግሞ ሪሌትድ ከዚህ አስማማው-አሰፋ ከሚለው ጋር የአስማማው-አሰፋ ቻናል የሚለው ሪሌትድ ስኮሩ 29.4 ነው። ሰርች የተደረገበት 2544 ነው። ኮምፒቲሽኑ ቬሪ ሎው ነው። ይሄኛው ኦቨርኦል ስኮሩ 0 ነው። አያችሁት? አሁን ይሄ 0 ነው ማለት ያን ያክል አይጠቅመኝም ማለት ነው። ስለዚህ ኦልሬዲ ተጠቅሜዋለሁ፣ ግን ባልጠቀመው የተሻለ ነው። መጠቀም አልፈልግም፣ ምክንያቱም በዚህ ቦታ ሌላ ኮምፒቲቲቭ የሆነ ነገር መጠቀም ስለምችል ማለት ነው። የአስማማው-አሰፋ ቻናል የሚለውን አስወጣዋለሁ። ዋቢሜዲያ የሚለውን ስኮሩ 9.9 ነው። 3161 ጊዜ ሰርች ተደርጓል። ኮምፒቲሽኑ ሎው ነው፣ መጠቀም እችላለሁ። ቬሪ ሃይ ሲሆን ነው በጣም ችግር የሚሆነው። ቬሪ ሃይ ኮምፒቲሽን አለው ማለት ብዙ ሰው በቪዲዮውን እንዲህ እያለ ይጭናል ማለት ነው። ስለዚህ ቸግራለሁ። ነገር ግን እዚህ ጋር ደግሞ ስኮሩ 65 ነው። ኦልሞስት ደህና ነው። ከዚህ በላይ ወደ 100 የሚጠጋ ነጥብ ስታገኙ እሱን መጠቀም ትችላላችሁ። ዋቢሜዲያ በአማርኛ 70 ነው ስኮሩ። ስለዚህ እነዚህ ሁለቱ መጠቀም ፈልጋለሁ። አስማማው የሚለውንም ይሄ 0 ግን የአስማማው-አሰፋ ቻናል የሚለውን መጠቀም አልፈልግም። እንዴት ነው ማድረገው? ወደ ኋላ መለስና ይሄን ዘግቼ የአስማማው-አሰፋ ቻናል የሚለውን አልፈልግም፣ አጠፋዋለሁ። ይሄ ማለት ኤክስ አደርገዋለሁ። በእርግጥ 6ኛ ላይ ነው፣ ግን ሰው ብዙ ሰርች አያደርግበትም በዚህ ሌላው
ለምሳሌ ሞኔታይዜሽን የሚለውን ላሳያችሁ። ደብል ክሊክ አደርገዋለሁ። ሞኔታይዜሽን እቻት 68 ኦቨርኦል ስኮሩ 68 ነው። ጥሩ ነው። ወደታች ደግሞ ወርጄ ሞኔታይዜሽን የሚል አለ። ሪሌትድ ነው ግን አልተጠቀምኩትም። እዚህ ጋር አያችሁት ፕላስ ሃይን የሚያሳየው እንዳልተጠቀምኩት ነው። ከፈለኩት እቺን ፕላስ ብቻ ማድረግ ነው የሚጠበቅብኝ። 49 ይሄን አልፈልገውም። ብዙ እንትን የለውም። አያችሁ ዜሮ ነው። ሰርች ቮሊዩም ዜሮ ነው። ሰው እንደዚህ ብሎ ሰርች አላረገም። ኮምፒቲሽኑ ሎው ነው። ያ ብዙ ሰው ስለማይጠቀመው ሎው ነው። መጠቀም ይቻላል ግን ኦቨርኦል ስኮሩ ወደ 100 የተጠጋ ቢሆን የተሻለ ነው። ሌላው አድሰንስ ፎርም አሞላል እቺ 69 አላት። ጥሩ ናት። ይሄን እንደዚህ ፕላስ ባረገው ጥሩ ነው። ሌላ ዩቲዩብ የሚል አለ 65 ነው። ምንም አይልም። ያ ብዙ ሰው ዩቲዩብ እያለ ነው መሰለኝ እንትን የሚያደርገው ግን ዩቲዩብ ነው አይደል ሲነበብ ዩቲዩብ። ኤኒዌይ ብዙ ሰው ዩቲዩብ እያለ ስለሚጽፍ መጠቀም ፈልጋለሁ። ክሊክ አደርጋቸዋለሁ። ከኋላ ግን ሞልቶብኝ ስለሚሆን መቀነስ አለብኝ። አያችሁ አንድ አልፏል። ስለዚህ አንድ ነገር መቀነስ አለብኝ። እቺ ለምሳሌ VidIQ የሚለውን ላሳያችሁ። በጣም ብዙ ሰው ስለሚጠቀመው ይህን ኮምፒቲሽኑ ሃይ ነው ሊሆን የሚችለው። አያችሁ ኮምፒቲሽን ሃይ how YouTube pays you ሃይ ነው በጣም። VidIQ 73 አለው እንትኑ ሎው ነው። ስለዚህ አልቀንሰውም። ግን አጻጻፏ VidIQ በስሞል ናት። እቺን ላርጋትና ያኛውን ላጥፋው። የተሻለ ነጥብ ያላት እቺ ስለሆነች ማለት ነው። ኦኬ 7 ሆና ይቺን እቀንሳታለሁ። ሌላ ብዙ የማይጠቅመኝ ነገር ብቀንስ የተሻለ ነው። ለምሳሌ አዲስ ዩቲዩብ ለመክፈት ዩቲዩብ ሞኔታይዝ እስኪ የሚለውን ሊየው 69 ኦኬ ቬሪ ሎው ነው ኮምፒቲሽኑ ግን ስኮሩ 69 ነው። እስኪ ወይ እንትን ልበለው። ሌላ ብዙ የማይጠቅመኝ ነገር መቀነስ አለብኝ። ለምሳሌ እስኪ ዋቢ የሚለውን በእርግጥ ወሳኝ ናት። ኦኬ ከዛኛው አንፃር ዋቢ እንዲያውም ዝቅተኛ ነው በጣም። ስለዚህ እሱን ላውጣው። ዋቢን አወጣዋለሁ። ኤክስ አደርጋለሁ ማለት ነው። አሁን ይሄኛውም 96 ነው። ሌላ ለምሳሌ እስኪ ቆንጆ የሆነ ሌላ አሪፍ ነገር ማግኘት ከቻልኩኝ ዩቲዩብ ቻናል ለማሳደግ የሚለውን ክሊክ አድርጌ ላይ ደብል ክሊክ ኦኬ 68 ነው። ኮምፒቲሽን ሎ ናቸው፣ ቬሪ ሎ ናቸው እነዚህ እንዳለ የተጠቀምኳቸው ናቸው። በቃ ይሄ ይሁን። ስለዚህ በዋናነት እናንተ ማድረግ ያለባችሁ እዚህ ጋር ይሄንን በደንብ ተጠቀሙበት። ኦቨርኦል ስኮራችሁ 70 80 90 100 አካባቢ ሲሆን በጣም ቪዲዮአችሁ የመታየት እድል ከፍተኛ ነው። ስለዚህ እዚህ ጋር ፕላስ ማለት ትችላላችሁ የምትፈልጓቸውን። ሌላው ስትጽፉ ገና ጽፉና እዚህ ጋር አፕሎድ እያደረጋችሁ ጻፍ ታረጉታላችሁ። ደብል ክሊክ ታረጉታላችሁ ማለት VidIQን ኦልሬዲ ኢንስቶል አድርጋችኋል ብዬ ስለማስብ ደብል ክሊክ ታረጉና ኮምፒቲሽኑ ምን ይመስላል፣ ኦቨርኦል ስኮር ምን ይመስላል የሚለውን አይታችሁ የማይጠቅማችሁ ከሆነ አትጠቀሙት። ምክንያቱም ቪዲዮአችሁን በሪ ኮምፒቲቲቭ ያደርግላችኋል። አስማማው-አሰፋ ነበር። ላይክ፣ ሰብስክራይብ፣ ኮሜንት በጣም ያስፈልጋል። በተለይ እናንተ ኮሜንት ስለሚያስፈልገኝ ኮሜንት ስጡኝ። ሌላ ጠቃሚ ነገር ደግሞ ይዤላችሁ እመጣለሁ። እንዳያመልጣችሁ። ሁሌም አግኙ። ቻው።